ሴና ፍለሉኝ ቡናሽ ደሞ በጣም አሪፍ ነው አንቺ ነሽ እንደ ዲያስፖራ እኔ ሰፈር ያለውን ቦርጣሙን ትራፊክ መስሎ ጆቲ ወስና ተበላለ እንዴ ጣፋጭ ማለት ነው ይቅርታ እንድትደግልኝ ብቻ ብንፈልገው አንተ በጣም እንከምሰው ነን ምን ታካብዳለ በራስ ቻፓኮ ነው እናዘጋጀው I don't know. አረበናትን በለዘለመ ተመግሎ ያለ ቡም ተላለም ያረ መጀመሪያችን እንኳን ተቀዳዳ ይመስለኛል ብለ ነገር የለም ርጌ ፍቅር ነው የነጻነት መንገድ እኔ ምን አገባኝ ተፈለክ አግባቸው አውቃለሁ ለክቼ የርግብላ ባሰሱ ግን እንዳንቺ ገላ እንጃ መለስለሱን የሚለው ዘፈላስታውሽ ትክክለም ገላሽ እንዲነከሻት ተቀጅለት ልቤ ግን በጣም አፍቆ እዛ እንግሊዝ ይብለው ይቆርቆሮ በምን ታቀያለሽ አንተ ውሻ አሁን አንተ ላይ ረጓተኛ ወይ ሲና ወይ አሁን ከዚህ ቤት ሳትፈልግ ወጣላት ወጣ እና የቆንጆ ስስት የለው ዋናው በእልሜ የመጣ ነው ዝም ብለህ